ቅድም ላልነበራችሁ ሰዎች ያው በተስፋ ስንጠብቀው የነበር ነው። አይዶኖ ለብዙዎቻችሁ ይህን ነገር አሳውቄ ይሁን አይሁን አላውቅም። ያው ፐብሊክ ነበር ስናወራ የነበረው ከሙስሊም ወንድሞቻችን ጋር። በተስፋ ሲጠበቅ የነበረው ጊዜ ደርሶ ዛሬ ከኡስታዝ ዋሂድ ጋር ኡስታዝ ዋሂድ በት አም ናት ሹር ከእሱ ጋር ዛሬ ኦንላይን ውይይት አድርገናል። ያው ፕሮፌሽናል ድቤት በሉት ምንድን ነው፣ ለመሸናነፍ እና ቅድም እሱ እንደተናገረው ትከሻ ለመለካካት የተጠቀመውን ቋንቋ ልጠቀመው፣ ለእንደዚህ አይነት ፐርፐስ ሳይሆን አንድ በኢትዮጵያ ውስጥ ያልተለመደ በአበሻው ማህበረሰብ እውነት ታሪክ ሰርተናል ብዬ አምናለሁ። ዛሬ አሁን በዚህ ሰዓት ኦንላይን የመጣሁበት በዋናነት ማመስገን የምፈልጋቸው ሰዎች ስላሉ ነው። ስለነበረን ዲቤት ትንሽ ልናገር ፈልጋለሁ። ዛሬ ያገኘነው የነበረው ዲቤት እንዴት ተጀምሮ እንዴት ሰክሰስ ላይ ደረሰ ለሚለው ነገር፣ እነማን ናቸው ይህን ነገር ገብተው መልካም ነገር ያደረጉት ለሚለው ነገር ሳራ የምትባል ልጅ የሙስሊም እህታችን እሷ ገብታ አየችኝ። ከዚያ በኋላ ኢንባክስ አድርጋ በግል አናገረችኝ። እኔም ደግሞ ከኡስታዞች ጋር ኦኬ፣ ዋሂድ ዑመር ነው የሚባለው፣ ያ ከእነሱ ጋር ማውራት እንደምፈልግ እኔም ደግሞ ላይክ የሆነ በቃ አይ ካን ዱት ምናምን በሚል ፉከራ ሳይሆን ጀስት ቱ ሼር ኢች አዘር እና ቱ ላይክ ቱ ቶክ ቱ ኢች አዘር። ምክንያቱም ይሄንን ነገር ለመስበር ፈቃደኛ ነበርኩ፣ ብዙ እመኘው ነበር እና በጣም ኃይለኛ ልጅ እንዳለ ተነገረኝ። በቃ ላወራው ፈልጋለሁ ብዬ ነገርኳት ለእህታችን ለሳራ። እሷም ደግሞ ለኡስታዜ ልንገረው አንድ ጊዜ አንተ ፈቃደኛ ከሆንክ እና ካሳወቅከኝ እኔም ሄጄ ልንገረው አለች። ነገረችው። ወንድማችን ወሂድ ዑመር ቱ ቢ አነስት ዊዝ ዩ አይ ካን ሴይ ሂዝ አ ቁርአን ስኮላር ልጁ ሂዝ ኤክሰለንት። ምናልባት ባይብላችንን በወጉ ማናቅ ከሆነ እንደዚህ አይነት ሰዎች ጋር ስናወራ ዩኖ ዌል ሬድ እንደሆነ አይ ካን ሲ። እኔና እሱ ብዙ ነገር አይ ቲንክ ዩኖ አይ ኩድ ሲ ሂም ስላይትሊ ማንነቱን፣ አካሄዱን፣ አመጣጡን በምን ላይ ሬዲ እንደሆነ ምን ላይ ፎከስ እንደሚያደርግ አንዳንድ እንትኖችን ከንግግሩ ያገኘሁት ፖይንት አለ። እሱም ስለ እኔ በዚህ አጋጣሚ ያገኘው ነገር አለ። በዋናነት ቱ ቢ ኦነስት ዊዝ ዩ የዚህ ነገር ጅማሬ የነበረችው ሳራ የምትባለዋ ልጅ እንደ ቀልድ ነው እኔና እሷ ያወራ ነው። ትፈልጋለህ አለች። አዎ እፈልጋለሁ፣ እና እንደዚህ አይነት ሰው እፈልጋለሁ ስላት፣ በቃ እንግዲያው ስለ ኡስታዝ ልንገረው ስትለኝ አይ ሴድ ኦኬ። ሄዳ ነገረችው። ልጁም ፈቃደኛ ሆነ። ምክንያቱም ባይ ዘ ዌይ ዲስከሽኑን ሰምታችሁት ከሆነ አይ ካን ሲ ዳት ሂ ኢዝ ዌል ሬድ ዌል ፕሪፔርድ። ባይብላችንን መጽሐፍ ቅዱሳችንን በብዙዎቻችን እጅ ከተነበበው ይልቅ ይህ ኡስታዝ አንብቦታል ብዬ ብል ማጋነን አይሆንብኝም። መጽሐፍ ቅዱስ እንደዚህ ይላል፣ ስላለ በእናንተ ስላለው ተስፋ ለሚጠይቋችሁ ሁሉ ምላሽ መስጠት እንድትችሉ የቃሉ ሙላት ይኑርባችሁ። ጌት ሬዲ ነው የሚለው እና ዛሬ እኔና እሱ ስንነጋገር ሰምታችሁ ከሆነ የሚጠቅሳቸው ከብሉይ ኪዳን ከአዲስ ኪዳን እንዴት አድርጎ እንደሚጠቅስ አይታችኋል። እሱ የሚለውን በሚለው አቅጣጫ ላይ የሚገርማችሁ ነገር በብዙ ነገር አግሪ አድርጌ ነበር እኔ ማየታችሁ ከሆነ። እንዳውም እንደዚህ ልጅ የሚስማማኝ አላገኘውም። ለምን በብዙ ነገር ላይ አግሪ አድርገው ነበረ፣ አንዳንድ ቦታ አግሪ ባላደርገውም ማለት ነው። በተለይም በጌታችን በኢየሱስ ክርስቶስ ሂዩማኒቲ ዙሪያ እሱ ቀድሞ ሲናገር እኔም ያንኑ ኮንፈርም አደረግለት ነበር። እንዳውም አንዳንድ ሰው ያልጠቀሰውን ጥቅስ እኔም ጠቅስለት ነበረ። ሌላው ምንድን ነው በጣም ያስደንቀኝና ዛሬ ቴንክ ዩ ለማለት የፈለግኩት ጋዜጠኛው በእርግጥ አውቀዋለሁ፣ እኔም አውቀው አልመሰለኝም ነበረ። ከዛ በኋላ ሳየው የታወቀ ጋዜጠኛ ነው። ዌል ፕሮፌሽናል ነው። ቬሪ ናይስ፣ ቬሪ ቬሪ ናይስ። ቱ ቢ ኦነስት ዊዝ ዩ እሱ መሆኑን ሳቅ መጨረሻ ላይ በጣም የተደነኩት፣ አላወቅኩም ነበር መጀመሪያ። እኔ ወንድማችን አብዱ አብዱራህማን በሌላ ቻናሎች በቴሌቪዥን በምናምን አውቀዋለሁ እና ሃይሊ ፕሮፌሽናል የሆነ ጋዜጠኛ ነው። አሁን እዚህ እሱ መጥቶ እሱ ሆስት እንደሚያደርገን አላወቅኩም ነበር። እኔ የሆነ ሰው ተመርጦ እንዲሁ
ከእነሱ መካከል አንድ የሆነ ወንድም ፒክ አድርገው እሱ የሚያወያየን ነበር የመሰለኝ። ያወያየን ግን በታዋቂ ጋዜጠኛ እጅ ነው ውይይቱ የተካሄደው። የሚገርማችሁ ነገር እግዚአብሔርን አመሰግናለሁ በእውነት ላይክ አይ ሃቭ ቱ ሴይ ዲስ አይ ሃቭ ቱ ቴንክ ዩ ሶ ማች ቢካዝ አላዳላም። ለሁለታችንም እኩል ሰዓት ነው የሰጠን። ሰዓቱ ሲያልቅ እሱ ላይ የሚያቆም ነበር፣ እኔ ላይ የሚያቆም ነበረ። ሂዝ ቨሪ ቨሪ ፕሮፌሽናል ኢቨን አን ኤክስፐርት ሂ ኖውስ ዋት ቱ ዱ ሃው ቱ ማኔጅ ሃው ቱ ፋሲሊቴት ኤንድ ሃው ቱ ሃንድል ኢት And I was really happy and I was satisfied with his facilitation. ይህን ዳለ ሆኖ እግዚአብሔርን አመሰግናለሁ ያልኳችሁ ሌሎች አብረው ዲስከሽኑም ሆነ ሁሉ ነገር ተመቻችቶ ለዚህ እንዲበቃ ያደረጉ ወገኖች አብረቸው የነበሩ ስለ ቲሙ ሁሉ እግዚአብሔር ይመስገን። በእውነት ሌላው በግልጽ መናገር የምፈልገው ነገር አልጠበኩም ነበር፣ እንደዚህ እኔ አላቅም ነበር። አሜሪካን ሀገር ዳያሎግ ሲደረግ አውቃለሁ። ትልልቅ ድቤቶች ኢቨን እነ ፎክስ ኒውስ እነ ኤቢሲ ኒውስ እነ ሲኤንኤን ላይ ትልልቅ ድቤቶችን ሲያስተናግዱ አይቻሉ። ለምሳሌ ኤቲስቶች እና ክርስቲያኖች መካከል፣ በክርስቲያን እና በሙስሊም መካከል፣ በኤቲስቶች እና በሙስሊም መካከል፣ በተለያዩ በአሜሪካን ሀገር ኢቨን ቸርች ውስጥ ተጋብዞም ድቤት ያደርጋሉ። ለምሳሌ አህመድ ዳት የሚባል የደቡብ አፍሪካ ሰው ያ ሰው የመጨረሻ ባይብልን የማያውቅ ሰው ወይም ደግሞ ዝም ብሎ በሃይማኖታዊ መልኩ ብቻ የተዘጋጀ ሰው ካለ አፉን ዘግቶ ብቻ ነው መሄድ ያለበት። ዩ ሃቭ ቱ ቢ ፕሪፔርድ። ሶ እሱ የት ነው መጥቶ ዲቤት እንዳደረገው ታውቃላችሁ? ከጂሚ ስዋጋርት ጋር ኦል ደ ዌይ ሂ ሃድ ቱ ፍላይ ኦል ደ ዌይ ቱ ሉዚያና መጥቶ ጂሚ ስዋጋርት ኢንቫይት አድርጎት ቸርች ውስጥ ነው ዲቤት የተደረገው። ዳ ዋዝ ሎንግ ታይም አጎ። እንደገና እነ ከርክ ካሜሮን እና እነ ሬይ ካምፈርት ከኤቲስቶች ጋር ያደረጉት ዲቤት እነ ፎክስ ኒውስ ናቸው ተኬር ያደረጉት። ከዛም ውጭ ደግሞ አንድ የታወቀ ብሪቲሽ ጆርናሊስት ነው ይህንን ነገር ሃንድል ያደረገው እንደዛሬው እንዳብዱ ማለት ነው። በእኛ ሀገር እንደዚህ አይነት ስላልተለመደ ሰዎች ፈቃደኛ ስለማይሆኑ ወይ ሙስሊሞቹ ሻይሉም ወይ ክርስቲያኖቹ ሻይሉም ለእንደዚህ አይነት ዳያሎግ። ስለዚህ እኔ ፍርሃቴ የነበረው ምንድነው ትንሽ እንደው አይ ሃቭ ቱ ቴል ዩ እስኪሆን ድረስ እና ይሄ ነገር ምን እንደሚሆን ለማየት ቸኩዬ ነበረ። ምንድነው ምናልባት ኦፌ እንዳደረጋቸው ነው፣ በንግግሬ መካከል ምናልባት የማይመቻቸውን ነገር እነሱም ማያምኑበትን። እኔ ክርስቲያን ፕላትፎርም ላይ ቆሜ ነው የማወራው እና የማወራው ነገር እነዚህ ሰዎች ኦፌ እንዲያደረጋቸው ሆነ። ኦፌንድ ካረግኳቸው ደግሞ ከንቱ ልፋት ነው ለእኔ፣ ምክንያቱም የሆነ ነገር መናገር አይዲያን ልሰጣቸው ካልቻልኩኝ መውሰድ ያለመውሰድ የነሱ ፋንታ ነው። አናድጃቸው ከሄድኩና ለምሳሌ የሆነ መስማት የማይፈልጓቸውን አንዳንድ መጽሐፍ ቅዱሳዊ ነገሮችን ሃይማኖታቸው የማይፈቅዱ ነገሮችን በምናገርበት ሰዓት ማይ ጌት ኦፌንድድ የሚል የሆነ ፍርሃት ነበረኝ እና ሳያቸው እንኳን ኦፌንድድ ሊሆኑ ር ቨሪ ናይስ ላቪንግ ፒፖ ኤክሰለንት ወድጃቸዋለሁ በጣም እና ስለሆነው ነገር ሁሉ እግዚአብሔርን ከልቤ አመሰግናለሁ። ደስ ብሎኛል። እናንተም ደግሞ ገብታችሁ ስላያችሁን ብዙዎቻችሁ ትጠይቁኝ ነበረ፣ መቼ ነው የሚጀምረው፣ እንዴት ነው የሚሆነው የሚለውን ነገር ጠይቃችሁኛል። ስለዚህ እንግዲህ ሆኗል ማለት ነው። ዛሬ በጣም ከምንም ደስ ያሰኘኝ ምንድን ነው በኢትዮጵያውያኖች መካከል እንደዚህ ተገባብዘው እስቲ ማውራት ፈልጋለሁ ተብሎ ከአሁን በፊት አንዳንድ የተገባበዙና ኦንላይን ወጥቶ ያወሩ ሰዎች ባውቅም እንኳን በእንደዚህ አይነት በጋዜጠኛ በፕሮፌሽናል ጋዜጠኛ ፕሮፌሽናል ኔትወርክ ላይ ቀርበን ስንነጋገር በክርስትናና በእስልምና መካከል ሳንጣላ ሳንጨቃጨቅ በአክብሮት ያደረግነውን ነገር ሁሉ አድርገን መለያየታችን እኔ እግዚአብሔር እንዳመሰግን ያደርገኛል። ስለነሱም በእውነት በጣም አጀስ ሆነ ቢ ታንክፉል ኤን ግሬትፉል። እንግዲህ በሆነ አጋጣሚ ኦንላይን እያያችሁኝ ከሆነ እናንተም ሁላችሁም ዋህድም ሳራም አብዱም ሆነ ሌሎች በኔትወርክ ውስጥ ያሉ ወገኖች በሙሉ ቴንክ ዩ ሶ ማች በጣም ነው የማመሰግነው። ጀስት ላመሰግናችሁ እና በናፍቆት እየጠበቁ ለነበሩ ሰዎች ኦልሬዲ እንግዲህ እንደዚህ ሆኗል። ዋህድ በጣም አድናቂ ነኝ። ዩ አር ቬሪ ቬሪ ኤክሰለንት እንትን በደንብ ነው ተዘጋጅተህ የመጣው። ጥቅሶችን እንኳን ስጠቅስ ጥቅሶችን ስጠቅስ ኬት እንደምጠቅሳቸው አውቃለሁ። ብዙ ዙሩ አንብቤ ያለው መጽሐፍ ቅዱስን እና አጠቃቀስህ እና ሳትሳሳት ለሚሰጠ አይዲያ እንዴት አድርገ ኮት እንደምታደረግ ሳይ አድናቂ መሆኔ መደበቅ አልፈልግም። ኢቨን ዶ
የምታምነውን ባላምንም እኔ የማምነውን እንደማምነው አድርገህ ባታምንም ፕሮፌሽናል በሆነ መልኩ አውርተናል። እንግዲህ እግዚአብሔርን እናመሰግናለን። ታንክ ዩ ሶ ማች። በጣም ነው አፕሪሺየት የማደርገው። እችን ለመናገር ነው የገባሁት። እግዚአብሔር ይመስገን። በዚህ አጋጣሚ ሌሎችም ደግሞ እኛ የሄድንበትን እኛ ኦልሬዲ የከፈትነውን ነገር ሳትናደዱ ሳትበሳጩ ይሄንን ነገር በቴሌቪዥን ጭምር ሆልድ የሚደረግ በቴሌቪዥን ጭምር የሚቀርብ ፕሮግራም ቢሰራ በኢትዮጵያውያኖች ዘንድ ቢለመድ ልክ እንደ አሜሪካኖቹ አትኝ። ብዙ ጊዜ ደስ የሚለኝ ነገር እነሱ ዴይ አር ዊሊንግ ከእኛ ማቅጣጫ ደግሞ ልክ እኔ እንደጋበዝኳቸውና ፈቃደኛ እንደሆኑ እንደዚሁ ፈቃደኛ መሆን አይዲያችንን ማንሸራሸር ምንም አይደለም። አሸናፊና ተሸናፊ አልነበረም በመካከላችን። እኔም አይዲያዬን ተናገርኩ፣ እሱም አይዲያውን ተናግሯል። ሁለታችንም በልባችን ያለነውን ሰጥተናል። መቀበል አለመቀበል ነገሮችን ሚዛናዊ አድርጎ መዝኖ መውሰድና አለመውሰድ የተመልካቾቻችን ጉዳይ ነው። ስለዚህ ከክርስቲያኖችም ከሙስሊሞችም ብዙ ሰው ስለገባ ደስ የሚለው እውነት የእኛ ብቻ ሳይሆን ተመልካቾቹ ራሳቸው ደግሞ ያር ዌል ቢሄቭ። በጣም የሚገርመኝ ነገር ሌላ ጊዜ እንደዚህ አይነት ነገር ላይ ሲሆን ብዙ ሰዎች የሚሳደብ አለ፣ ብልግና ንግግር የሚናገር አለ፣ የማይሆን ቃል የሚወረውር አለ። ግን ጋዜጠኛ ኦፕን ያደረገው ለካመንት ሁሉም ሰው የመሰለውን ይደግፋል፣ የመሰለውን አፕሪሼት ያደርጋል። ከዛ ውጭ ማንም ማንንም አይተችም ነበርና ይህንም በማየቴ በኢትዮጵያውያኖች መካከል በእውነት አም ሪሊ ታንክፉል አም ሶ ግሬትፉል። በጣም ስለ እናንተ እግዚአብሔርን አመሰግናለሁ። በጣም ገብታችሁ ቢሄቭ አድርጋችሁ በደስታ ስታዩ ነው የነበራችሁ። አይ ነው እሱንም ስታደንቁ አንዳንዶች ለእኔም እንትን ስትሉ አይቻለሁኝ። ከእናንተ ጋር እኔም የዋህድ አድናቂ ነኝ ማለት ነው። ስለዚህ ታንክ ዩ ሪሊ አፕሪሺየት። ደህና ሁኑ። በጣም አመሰግናለሁ። አጂ ሶኖ ሴይ ታንክ ዩ ሶ ማች ያ